ታምሬን ሞተርስ በአንድ አመት ውስጥ የገጠማቸውን 100 መኪናዎችን ለተለያዩ ማህበራት አስረከበ። ታምሬን ሞተርስ ከአዋሽ ባንክ ጋር በመተባበር ማህበራቱ 30% ቅድሚያ ክፍያ በመክፈል ቀሪውን 70% በአምስት አመት ብድር እንዲከፍሉ ተመቻችቶላቸዋል። ትግስት ንጉሴ ተጨማሪ ያላት። ታምሪን ኢንተርናሽናል ትሬዲንግ ሐላፊነቱ የተወሰነ የግል ማህበር ከ20 አመታት በላይ በአስመጭና ላኪነት፣ በትራንስፖርት፣ በግብርናና በማኒፋክቸሪንግ ዘርፎች ሲሰራ ቆይቷል። ማህበሩ በዚህ ብቻ አላበቃም። ራሱን በማሳደግ ከውጭ የሚገቡ ተሽከርካሪዎችን በሀገር ውስጥ በመገጣጠም በተመጣጣኝ ዋጋ በመሸጥ ላይ ይገኛል። በኢትዮጵያ የመጀመሪያ የነበረው በቀድሞ ስሙ ሆላንድ ካርስ በመባል የሚታወቀውን ድርጅት ሙሉ በሙሉ የገዛው ታምሪን የቻይና ምርት የሆነውን ጃክ ሞተር ተሽከርካሪዎችን በሀገር ውስጥ በመገጣጠም ስራ ላይ ተሰማርቷል። ታምሪን በውስጡም 500 ቋሚና ጊዜያዊ ሰራተኞችን ያስተዳድራል። ታምሪን ቀደም ሲል ለአዲስ አበባ የታክሲ ማህበራት በገባው ቃል መሰረት የመጀመሪያውን ዙር ለማህበራቱ አስረክቧል። የካ የባለ ታክሲዎች ማህበርም ከአንድ አመት በፊት ከታምሪን ጋር በገቡት ቃል መሰረት ሞጆ በሚገኘው ታምሪን ሞተርስ 48 መኪኖችን ተረክቧል። የማህበሩ ዋና ስራ አስኪያጅ ተስፋዬ ገብረ ጊዮርጊስ በርክክቡ ወቅት እንዳሰመሩበት ታምሪን ከስራ ፈጠራን ባሻገር የውጭ ምንዛሬን ከማዳን አንጻር የበኩሉን እያበረከተ ይገኛል። የካባዶ አሁን የምናደርገው 50 መኪና፣ ሌላ ደግሞ እንዳያችሁት 50 መኪና በዚህ እነዚህ መኪኖች ካለቁ በኋላ የምናስረክበት ይሆናል። አጠቃላይ ያለውን የሽያጭ ዋጋ በባንክ በአዋሽ ባንክ 37 ከነሱ ከማህበሮች 30% በመክፈል 70% የአዋሽ ባንክ ብድር አስፈቅድንን እየሰጠናቸው ነው ያለነው። የየካ የታክሲ ማህበር አባላት ከአንድ አመት በፊት በተዋዋሉት መሰረት ዋጋ ሳይጨመርባቸው ታክሲዎቹን ላስረከባቸው ታምሪን ምስጋና አችረዋል። ታምሪን ያደረገልን ጥሩ ነገር ምንድነው? መልካም ነገር መኪናው በአሁን ሰዓት 700,000 ሲሆን እሱ ግን ህግና ውሉን አክብሮ በዛው በነበረበት ሰዓት መኪና በከፍተኛ ዋጋ በጨመረበት ያውም እንደዚህ 00 በሆነ መኪና ከፍተኛ ዋጋ መኪና በጨመረበት ሰዓት እሱ ግን ቃሉን ጠብቆ በገባልን ቃል መሰረት ይህንን በማድረጉ በጣም እናመሰግነዋለን። በጣም ደስ ብሎናል። ያው ብዙ ጊዜ ስንጠብቀው የነበረ ጊዜ ነው። በጣም ደስ ብሎናል። ታምሪንንም እናመሰግናለን። በግል በተለይ አቶ ተስፋዬና አቶ ክብሮ የሚባሉ የድርጅቱ ባለቤቶች እርዳታ ሲያደርጉልን ቆይተዋል። ወደፊትም ለምንሰራቸው ስራዎች አብረን እንደምንሰራ ብዙ ነገሮችን ተነጋግረናል። ታምሪን ሞተርስ በዓለም ላይ ካሉ ታላላቅ የአውቶሞቢል አምራች ኩባንያዎች ጋር እየሰራ መሆኑን በርክክብ ስነ ስርዓቱ ላይ ተመላክቷል። ከነዚህም ውስጥ የጃፓኑ ኩባንያ ከሱዙኪ ሞተር ጋር ከሶስት አመት በፊት በተደረገ ስምምነት መሰረት በኢትዮጵያ ወኪል በመሆን የተለያዩ ሞዴሎችን ከነሙሉ መለዋወጫቸው ወደ ሀገር ውስጥ በማስገባት ለገበያ እያቀረበ ነው። ከሱዙኪ ከጃፓን ካምፓኒ በማስመጣት መኪናዎች ወደ ገበያ በማምጣት እንገኛለን። በሚቀጥሉ ጊዜያት እዚህ ፋብሪካ ላይ አስመጥተን በከፍተኛው አምርተን ወደ ገበያ በተማጣይ ዋጋ ከዚህ ባለው በተሻለ ዋጋ የምናቀርበት ይሆናል። ታምሪን ሞተርስ የተለያዩ የሱዚኪ አውቶሞቢሎችን ከአምራች ድርጅቶቹ ጋር በመስማማት በአጭር ጊዜ በሀገር ውስጥ በመገጣጠም በተመጣጣኝ ዋጋ ለገበያ ለማቅረብ ዝግጅቱን ማጠናቀቁን አስታውቋል።